በትዳር አጋሩ ላይ የአካል ጉዳት በማድረስ ህይወቷ እንዲያልፍ ያደረገው አባወራ በእድሜ ልቅ ጽኑት ስርዓት እንዲቀጣ ተወሰነበት ምረት አብስጢፋኖስ በደቡብ ወሎ ዞን ኮምቦልሻ ከተማ ነዋሪ የሆነው አብዱ መሐመድ ከሟች ባለቤቱ ጋር በትዳር አለም በፍቅር አምስት ዓመታትን አስቆጥረዋል በዚህ የአመታት ቆይታቸውም በስምነት ባለቤቱ ወደ አረብ አገር እንድትሄድ ካደረገ በኋላ ወላጅ እናቷ በሕይወት እያሉ በስልቅ ሙተዋል በማለት ይነግራታል ባለቤቱ አረብ ሀገር ሰርታ የምታገኘውን ገንዘብ በእሱ ስምንድት ልክለት በማስማማት ከሁለት ዓመት በላይ ይቆያሉ የኋላ ኋላ ባለቤቱ ወደ አገር ቤት በምትመለስበት ጊዜ በስልክ መሞታቸው የተነገራትና እርሟን ያወጣችላቸው እናቷን በህይወት ታገኛቸዋለች በባለቤቷ ድርጊት በማዘንም ስትልክለት የቆየችለት ገንዘብ የት እንዳደረሰው ስጠይቀው አላውቅም ከማለት ውጭ ምላሽ አልነበረውም በዚህ ምክንያት መግባባት ባለመቻላቸው ፍርድ ቤት ቀርበው የእጋ ብቻ ፍች ይፈጽማሉ በዚህ ቂም የያዘው አብዱ መሐመድ ከፍች በኋላ ሟችን እንታረቅ ብሎ በማታለል ወደ ቤቱ ካስገባ በኋላ በኤሌክትሪክ የመበየጃ መሳሪያ የተለያየ የሰውነት አካሏ ላይ ከፍተኛ ጉዳት በማድረስ ለሰው ብትና ገሪ አንቺንም እናትሽንም እገላቸዋሉሁ በማለት ያስፈራራታል ሟች የደረሰባትን ጥቃት ለእናቷ በመናገር በደሴ ሪፈራል ሆስፒታል ህክምና ላይ እንዳለች ህይወቷል ያልፍ ችሏል ተከሳሽ አብዱ መሀመድን ፖሊስ በቁጥጥር ስር በመዋል ምርመራውን በማጣራት መዝገቡን በሀኪምና ልዩ ልዩ ማስረጃዎች በማስገደፍ ለሚመለከተው የፍትህ አካል ልከዋል የደቡብ ወሎ ዞን ከፍተኛ ፍርድ ቤት ጥፋተኝነቱን በማረጋገጡ ህዳር 5 ቀን 2007 ዓ.ም. በዋለው ችሎት ተከሳሽ አብዱ ማህመድ በርሜልክ ክጽኑ ስራት እንዲቀጣ ወስኖበታል ሲል ሪፖርተራችን ተስፋ የከበደ ዘግቧል